ሰላም ሰላም የኪዱ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ እንግዲህ የመጣሁት ዩቱብ ከፈለኝ እንኳን ደስ ያላችሁ የሰው ደስታ የሚያስደስታችሁ ማለት ነው። እንግዲህ ዩቱብ እንዴት ከፈለኝ፣ በማን እገዛ ዩቱብ ልከፍት ቻልኩኝ የሚሉትን ሁሉ ነገር እየላችሁ መጥቻለሁኝ ማለት ነው። ዩቱብ አያለውኝ እንጂ ብዙ ተጠቃሚ አልነበርኩም። እና ዞላ ዩቱብ የምታውቁት ከሆነ ዞላ ዩቱብ ነው ዩቱብ ላይ እንድገባ እንድሰራ ያረገኝ ማለት ነው። ከዚህ በፊት ጠየቀኝ፣ ላን ያልፈልግም አልኩኝ። ከዛ እኔው ራሴ እጄ እንዴት ነው ዩቱብ የሚከፈተው ብዬ አልኩት። ከዛ ከፈትኩኝ፣ አስተካከለልኝ ሁሉን ነገር፣ ዩቱብ እንድሰራ አረገኝ። በብዙ ነገር በጣም ሲያግዘኝ በጣም ከጎኔ ነበረ። ያው የሰው ልጅ አለማመስገን አይቻልም መቼም። አንድ ቀን ጸባዩ ሳይቀየር በጥያቄ እያፋጠጥኩኝ እዚህ ደርሻለሁ። እንግዲህ እዚህ ላይ እንድደርስ ያደረገኝ እንግዲህ ዞላ ነው። አንደኛ ዞላ ነው። ከዛ በተረፈ ከአጠገቢም ከጎኒም ከሁሉም አቅጣጫ ያለው ሰው ሁላ ሲያግዘኝ ነበር። ላለመዋሸት ለምን ዋሻለሁ? ማንኛውም ሰው ሲያግዘኝ ነበር። ዩቱብ ሀብዬ ከጀመርኩ ጀምሮ ማለት ነው። ግን አከፋፈት እንድከፍትና እዚህ ላይ እንድደርስ ያደረገኝ ዞላን ሳላመሰግን አችልም ማለት ነው። በጣም መወደው ማከብረው ጓደኛዬ ሁሉ ነገር፣ እኔ እንጃ እንዴት ብዬ ልበላችሁ ማለት ነው። ዞላ ማለት ለእኔ በጣም እኔ እንጃ በጣም ይለያል። በብዙ ነገር ሼር በማድረግ ብትሉ ይሄ እንደዚህ ነው፣ ስሪ፣ እንደዚህ ነው፣ በርቺ ከማለት ውጪ በጣም በቃ እኔ እንጃ እንዴት ልበላችሁ፣ ሳልሰራ ስቀር ራሱ ለምንድነው ማሰሪው ምናምን እያለ እያጠናከረ እዚህ ላይ እንድደርስ አድርጎኛል። እንግዲህ እና ዞላን ሳላመሰግን አላልፍም። በጣም ምርጥ ሰው፣ ጸባዩ በምንም አይነት መንገድ የማይቀየር በጣም ጥሩ ሰው በቃ እውቅና መጣ ብሎ የማይቀየር እኔ እንጃ። ብዙ ሰው አይቻለሁኝ እውቅና ሲያገኝ ይሸሻል ወይ ሼር አያረግም ምናምን ነገር። እሱ ግን በእንደዚህ አይነት ነገር ምንም ሳይቀየር እኔ ሁሌ እንድሰራ እንድበረታ ጎበዝ እንድሆን የሚያደርገኝ ነው ማለት ነው። ስለ ዞላችን ካልኳችሁ ይበቃል። ያው ቀርባችሁት ዞላን እንግዲህ ከዛ ቲጂ ናት። ቲጂ እንግዲህ ቲጂ ከጀመርኩ በኋላ ነው ያገኘኋት። እንጃ ስለ ቲጂ ምን ብዬ እንደምላችሁ ራሱ አላቅም። የምር ቲጂ ማለት እንጃ ከቀረብኳቸው ሁላ በቃ ምን ብዬ ልበላችሁ፣ ትለያለች፣ በጣም ትለያለች። እሷ ናት እንግዲህ ከዞላ ቀጥሎ እሷ ናት ያገኘኋት ዩቱብ ላይ ማለት ነው። ከዛ እሷን ካገኘው በኋላ በቃ መንገዶቹን በስነ ስርዓት ያሳየችኝ፣ ይሄ ቢሆን ይሄ ነው ብላ አናግሪያት። እሷም ዩቱብ ጀምራ ነበር በዛ ሰዓት እና በጣም የረዳችኝ ግሩፕ ብትሉ ይህን ስሪ ከማለት ይህንን አርጊ፣ ሰብስክራይብ ተደራረጊ፣ በቃ አቅጣጫውን ሁላ የመራችኝ ደግሞ እሷ ናት። የምር ቲጂን ሳላመሰግናት አላልፍም። በጣም ትለያለች። ጸባዩዋ ብትሉ ሁሉን እኔ እንጃ። የሰው ደስታ የሚያስደስተው ሰው ያየሁት እኔ ቲጂን ነው። በቲጂ ነው በቃ ያወቅኩት። አሁን አንድ ሰው የሆነ ደስታ ሲነግራችሁ ወይ እንኳን ደስ ያለክ ብላችሁ ታልፉታላችሁ። እሷ ግን ስለ እሷ ስናገር ራሱ እንባ ይመጣል። እሷ ግን ማለት ነው ከእናንተ ይበልጥ እሷ ናት ስትደሰት የምታየዋት። እሷ ናት በቃ ትደሰታለች። በቃ እኔ እንጃ ከእናንተ ይበልጥ። እናንተ እንግዲህ የደስታው ባለቤት ሆናችሁ፣ እሷ ደግሞ ከእናንተ በላይ ደስተኛ ሆና በቃ እንዴት ልበላችሁ፣ በጣም ምርጥ በቃ ጸባዩ ማይቀየር በቃ ሁሌ አንድ አይነት ሰው ታውቃላችሁ። አንድ አይነት ሰው ሲነጋም ሲመሽም አንድ አይነት ሰው
እኔ እንጃ፣ እኔ እንደዚህ አይነት የሴት ጓደኛ አይቻልም። በቃ እኔ በጣም ነው የምወዳት፣ በጣም ነው የማከብራት። እኔ እንጃ የምር ምን ልላት ራሱ አልችልም። በቃ አጋጥሞኝ ስለማያውቅ ይሆናል እኔ በቃ አጋጥሞኝ ስለማያውቅ ይሆናል። የሆነ ነገር ስታማክሯት ራሱ በቃ መፍትሄውን ነው የምትነግራችሁ። በቃ እኔ እንጃ ምን እንደምላችሁ አላውቅም። ቲጂ ፈጣሪ ባለሽበት ይጠብቅሽ፣ ልጅሽንም አንቺንም የኔ ውድ። በጣም ነው የማከብራት። እና እሷ ናት ግሩፕ እንድገባ ግሩፕ ውስጥ የከተተችኝ። እንደዚህ ነው የሚሆነው፣ እንደዚህ ነው የሚሆነው ብላ ያሳየችኝ መንገዱን ከዙላ ቀጥሎ ቲጂ ናት። ቲጂን ሳላመሰግን አላልፍም ማለት ነው። እንዲህ ትልቅ ደረጃ እንድደርስ እንዲህ በይቱ ጎበዝ እንድሆን ጠንካራ እንድሆን እነዚህ ሰዎች በእኔ ውስጥ በጣም ኃላፊነት አለባቸው። በጣም በጣም በቃ ሁሉም እጃቸው አለ ማለት ነው። አስገባችን ግሩፕ። ከዛ ከግሩፕ በኋላ መስራት ጀመርኩ ማለት ነው። ያስገባችኝ ግሩፕ ፍቅሮች ይባላል። ፍቅሮች ደግሞ በጣም ይለያሉ። እኔ እንጃ ስለ እነሱ ምን ብዬ ምን ልናገር፣ የምር ምኑን ጥዬ ምኑን ልናገር። ብቻ በጣም ደስ ይል ነበረ። አስገባችኝ ፍቅሮች። ፍቅሮች ግሩፕ ሴቶች ነን እንዳለ አንድ ወንድ ብቻ ነው ያለው፣ እሱም ወንድማችን መርሱ ይባላል። እና በጣም ደስ የሚሉ የፍቅር ግሩፖች በቃ እንዴት ልበላችሁ፣ ሁሉም በቃ ቅንነት፣ ሁሉም ቅንነት ያለበት ማለት ነው። ፕሌሊስት ብትሉ ምን ብትሉ ሁሉንም ነገር በቃ ከነሱ ጋር ነው እንትን ያልኩት። እኔ ግሩፕ ሲጀመር አልጠቀምም ነበረ። ግሩፕ በእነሱ ነው የጀመርኩት። ግሩፕ ላይ ምን አይነት ፍቅር እንዳለ ያወቅኩት በእነሱ ነው። በጣም ደስ የሚሉ በቃ ይሄን ስሪ፣ ይሄን አርጊ፣ ይሄን ሁኚ፣ እንደዚህ ሁኚ፣ እስካሁን ድረስ በቪዲዮ ውጪ ይሄን አርጊ፣ ይሄ እንደዚህ ሆኖ እዛው ላይ ስንመካከር፣ እዛው ላይ ጥል ከተፈጠረም እዛው ላይ ተነጋግረን በንግግር የሚፈቱ ሁሉንም ነገር በቃ እኔ እንጃ። ይቺን አላቃትም የለ፣ ይቺ ዘሯ ምንድን ነው የለ፣ ይቺ ብሔሯ ምንድን ነው የለ፣ ይቺ ሃይማኖቷ ምንድን ነው የለ። በቃ እኔ ምን ልበላችሁ፣ በጣም ደስ የሚሉ ማለት ነው። እነሱ ጋር ወስዳ ከተተችን ቲጂ። ከዛ በኋላ መስራት ጀመርን ሁላችንም በየግላችን መስራት ጀመርን። እና ምን ልላችሁ ፈልጌ ነው፣ በቃ ከእንደዚህ አይነት ሰዎች ጋር አገናኘችኝ። ዩቱቡ ቀርቶብኝ የእነሱ ፍቅር የእነሱ ሁኔታ ስታዩ በቃ ስራችሁ እራሱ ስራችሁ ቦታ ላይ ራሱ በቃ ንዴት ቢኖር ከሰዎቻችሁ ጋር ብትጣሉ ምን ብትባባሉ እነሱን ከእነሱ ጋር ስታወሩ በቃ እንዴት ደስ እንደሚል በቃ ብቸኝነት አይሰማችሁም። ይሄን ነው የምለው ስለ ፍቅሮች። በጣም ነው የምወዳቸው ሁሉንም፣ በጣም ነው የማከብራቸው። እና ይሄን ልላችሁ ነው። ዩቱብ የጀመርኩት እንግዲህ አጀማመር ይሄ ነው። ቲጂም ዞላም ፍቅሮችም እንግዲህ በጣም አመሰግናለሁኝ። የምር እንድሰራ ገፋፍታችሁኝ፣ እንደዚህ ሰርቼ እንደማገኝ አሳይታችሁኛል። እንግዲህ ክበሩልኝ ሁላችሁንም ማለት ነው። ባላችሁበት ስማችሁንም ባልጠራ ሁላችሁም እዚህ ፎቶ ላይ ያሉ ሁላ በጣም ነው የማመሰግነው። በጣም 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 እና ዩቱብ ስንት ከፈለኝ ለሚባለው ብዙ አልሰራሁም እኔ። ያው ዩቱብ እንደምታውቁት እንደሰራችሁት ያክል ነው የሚከፈላችሁ። እና ሁለተኛ ኢትዮጵያ ነው እንዲቀበሉልኝ ያረኩት ምክንያቱም ያለውበት ሀገር ስለማይመች ሁኔታው ማለት ነው። ስንት ከፈለሽ ለምትሉት ስንት ቢከፍለኝ ደስ ይላችኋል ኮመንት ላይ እንግዲህ ጻፉልኝ። እና በከፈለኝ ብር ምን እንደማረግ ደግሞ ጻፉልኝ ኮመንት ላይ። በሌላ ቪዲዮ እመለስበታለሁኝ ስንት እንደከፈለኝና ምን እንዳረኩበት በብሩ ሌላ ቪዲዮ ላይ እንገናኛለን። ከዛ በተረፈ ሁላችሁንም ወዳችኋለሁ፣ አከብራችኋለሁኝ። ላይክ ሼር እንዳትረሱኝ። ሰብስክራይብም ያላረገ
ምን እየሰራ ነው? ቶሎ ሄዱ ሰብስክራይብ ያርግልኝ እላችኋለሁኝ። ሁላችሁንም ሼር የምታደርጉልኝ በአንዳንድ ሀሳቦች የምታበረታቱኝ በውስጥ እየመጣችሁ በጣም ነው የማመሰግነው። በጣም ክበሩልኝ ሁላችሁም ማለት ነው። እና ሰላማችሁ ይብዛ ባይ